እሺ ዛሬ እንግዲህ በአውቶዴስክ ፊዥን 360 ላይ ያሉትን ስኬች እና የፓርት ቦዲ መሰረታዊ አሰራር እንመለከታለን። ስራችንን የምንጀምረው አንዳንድ ነገሮችን ቼክ ካደረግን በኋላ እዚህ ጋር ለምሳሌ ዩኒታችን ምን እንደሆነ ቼክ ካደረግን በኋላ ኤዲት ማድረግ ካለብን ማስተካከለን። አሁን እኔ ሚሊሜትር መጠቀመው ሚሊሜትር መጠቀም ካለብን ሚሊሜትር አድርገን ሌሎቹ ካሉ እዚህ ጋር ሴንቲሜትር ከሆነ ሴንቲሜትር አድርገን እንወጣለን። ከዛ ይሄንን ቼክ ካደረግን በኋላ ክሬት ስኬች የሚል ውስጥ ገብተን የምንፈልገውን ፕሌን እንመርጣለን። ክሬት ስኬች የሚለው ውስጥ ገብተን የምንፈልገውን ፕሌን ያስመርጠናል። የምንፈልገውን ፕሌን መርጠን እንደምትመለከቱት ይሄኛው ሳይድ ፍሮንት ነው፣ ይሄ ቶፕ ነው፣ ይሄ ደግሞ ራይት ሳይድ ቪው ነው። የምንፈልገውን ፕሌን መርጥና ስኬቻችንን እንሰራለን። ክሊክ ስናደርግበት ወደ ስኬቹ ይዞን ይገባል። ከዚያ የምንፈልገውን ስራ ለመስራት የተለያዩ ፕሮፋይሎች አሉ። እነዛ በመጠቀም ስራችንን መስራት እንችላለን። ለምሳሌ ሬክታንግል ብንሰራበት እንደዚህ አድርገን ሬክታንግል መስራት እንችላለን። ዳይሜንሽን መስጠት ካስፈልገን ዳይሜንሽን እዚህ ውስጥ ገብተን ዳይሜንሽን እንሰጣለን። ለሴ 50 በለው 100 በለው። ከዛ የዚህኛውንም እንሰጣለን። የዚህን 50 በለውና ከዛ ይሄን ሬክታንግል ሰርቶልኛል። ከዛ ይሄንን ሬክታንግል ከሰራን በኋላ ወደ 3D ቦዲነት መቀየር ይችላለሁ። ስለዚህ ያንን ለማድረግ ፊኒሽ ስኬች ብዬ እዚህ ጋር ወጣለሁ። ከዛ ይሄው ፕሌኑ ላይ የሰራልኝ ሬክታንግል ይዞልኝ መጥቷል። ይሄንን ወደ 3D ቦዲ ለመቀየር ከፈለኩ ይሄንን ኤክስትሩድ የሚለውን ኦፕሽን ተጠቅሜ ኤክስትሩድ አድርገዋለሁ። ኦብጀክቱ እንደምትመለከቱት ኤክስትሩድ አድርጎ ሰርቶልኛል። 50 ሚሊ ሜትር ድረስ ኤክስትሩድ አድርጎልኛል። ኦኬ እለዋለሁ። 50 ሚሊ ሜትር ያለው ሬክታንጉላር ሼፕ የሆነ ነገር ሰርቶልኛል። እዚህ ሼፕ ላይ ሌላ ነገር መስራት ከፈለኩ እችላለሁ። ለምሳሌ ሆል ልሰራበት ከፈለኩ ከዚህ ፕሌን ላይ ከሆነ ሆሉን መስራት የፈለኩት እነካለትና ያመጣልኛል። የሆሉ ዲያሜትር መስጠት ካስፈለገኝ እሰጠዋለሁ። እዚህ ጋር 40 ሚሊ ሜትር ነው የሚለው ዲፎልቱ። እኔ 30 ሚሊ ሜትር እንዲሆን ከፈለኩ 30 ሚሊ ሜትር አድርግና ኦኬ እለዋለሁ። የምፈልገውን ሆል ይሰራልኛል ማለት ነው። የምትመለከቱትን ሆል ድሪል አድርጎ በ30 ሚሊ ሜትር ዲስታንስ ሰርቶልኛል ማለት ነው። ሌላ ነገር መስራት ከፈለግን እንደገና ስኬች ብለን እንገባና የምንፈልገውን ፕሌን እንመርጣለን። ለምሳሌ ይሄን ፍሮንት ፕሌን መረጥኩላት። ከዛ የላይን ፕሮፋይሎችን ተጠቅሜ የምንፈልገውን ሼፕ መስራት እችላለሁ። ለሴ እንደዚህ አድርገን ስኬፕ ብለን ምሳሌ ሰርኩላር አንድ ሼፕ ነው የፈለኩት። እዚህ ጋር ሰርክል
የሚፈልገው ሰርክል 2 ፖይንት ሰርክል ነው። 2 ፖይንት ሰርክል እንደዚህ አድርጌ መስራት እችላለሁ። ይህን ከሰራው በኋላ እችኛውን ሰርፌስ አልፈልጋትም። ስለዚህ ትሪም ማድረግ ፈለኩኝ። ይኸው ትሪም የሚለው ኦፕሽን እዚሁ አለልን። ትሪም እናድርገዋለን። እዚህ ይሄንን ኦብጀክት ወደ 3D ቦዲ መቀየር ፈለኩኝ። ለምሳሌ ይሄንን ኤክስትሩድ ባደርገው በዚህም የተለየ ሼፕ ይዞ ኤክስትሩድ ሊሆንልኝ ይችላል እንደምትመለከቱት። ስለዚህ የምፈልገውን ዳይሜንሽን ሰጥቼ ኦኬ ስለው ኤክስትሩድ ሊሆንልኛል። ነገር ግን እኔ ኤክስትሩድ እንዲሆንልኝ አልፈለኩም። ስለዚህ ሌላ ኦፕሽን ልጠቀም። ሪቮልቭ እንዲሆንልኝ ፈለኩኝ። ስለዚህ ሪቮልቭ አዘዝኩት። ስለዚህ ምን ይጠይቀኛል? ሪቮልቭ ሳዘው አክሰስ ሴሌክት አድርግልኝ ይለኛል። ሪቮልቭ አክሰስ ለምሳሌ እኔ እችኛዋን መረጥኩለት። ስለዚህ በዚች አክሰስ ላይ ሪቮልቭ አድርጎ የሚፈልገውን ነገር ይሰራልኛል ማለት ነው። ይህ ዋን ሳይድድ የሆነ 360 ዲግሪ የዞረ ቦዲ ሰርቶልኛል ማለት ነው። የምትመለከቱትን ከፈለኩ አዛዞሬ ማየት ይችላለሁ። እዚች ጋር የምትመለከቱት ፎርሜት የምትለውን ኦፕሽን ነክቼ አዛዞሬ መመልከት ይችላለሁ። የምትመለከቱትን አይነት ሼፕ ፊዥን 360 በሚያምር ሁኔታ ሰርቶልኛል። ራንደምሊ የሰራነው ስኬች የሚያምር ኦብጀክት ሆኖ እንደዚህ ይወጣል ማለት ነው። ስለዚህ እናንተም በየቤታችሁ ሆናችሁ ፍሪ ትራያል ለ30 ቀን ከአውቶዴስክ ዌብሳይት ላይ አውርዳችሁ የምትፈልጉትን ኦብጀክት እንደዚህ መስራት ትችላላችሁ። ሌሎች አይነት አማራጮችም አሉት ብዙ፣ ወደፊት የምንመጣበት ይሆናል። ሰብስክራይብ ማድረግ እንዳትረሱ፣ ላይክ ማድረግ እንዳትረሱ። ቪዲዮውን ሌሎች ነገሮችንም በዚህ ሶፍትዌር ዙሪያ ይዤ እመጣለሁ። ወደፊት ተከታተሉ፣ በጣም ኢንትረስቲንግ ነው። ሰብስክራይብ ማድረግ እንዳትረሱ፣ አሁንም ላይክ ማድረግ እንዳትረሱ። ካልተመቻችሁ ዲስላይክ አንላይክ ማድረግም ትችላላችሁ። ቴንክ ዩ ቬሪ ማች። አመሰግናለሁ።